የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላጣባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በመታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍሲ ማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላጣባን እናንተ በመታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949465946 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ቲዩብን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ። ደህና ዋላችሁ። አሜን። እግዚአብሔር ስም የተመሰገነ ይሁን። እህተ ሚካኤል የምትባል እህታችን ዛሬ ነዳያን መግባልናለች። እህተ ሚካኤልን እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሌሎቻችሁም እንደዚሁ ነዳያን መመገብ የምትፈልጉ ሰዎች በ0961555556 በ0961555557 በ0949465946 ቴሌግራም፣ ቫይበር፣ ዋትሳፕ አለ። መልእክት እያስቀምጣችሁ ነዳያን መመገብ ትችላላችሁ። የአቅመ ደካማ ቤት መስራት እንደዚሁም ደግሞ ገላቸው ለምናጥባቸው ወገኖቻችን የንጽህና ቁሳቁሶችና አልባሳትን በመስጠትም መርዳት ትችላላችሁ። እግዚአብሔር ብድራቱን ይክፈላችሁ። አድራሻችን እዚህ አዲሱ ሚካኤል ቤተክርስቲያን ፊት ለፊት ከገነት ህንፃ አጠገብ ምግብ እናዘጋጅበት ምግብ የምንመግብበት ቦታ ነው። ጎጃም በረንዳ ከባቡር ትኬት መቆረጫው አጠገብ ደግሞ ገላ የምናጥብበትና ልብስ የምንሰጥበት ቦታ ነው። እየመጣችሁ ጎብኙን። እግዚአብሔር ይስጥልን።